bu hayatta. Dost bildiklerin tarafından sırttan vurulmak var bu hayatta. Aldatılmak, kandırılmak, ihanete uğramak var bu hayatta. Kalabalıklar içindeyken yapayalnız kalmak var bu hayatta. Aşkını sineye çekip arkana bile bakmadan gitmek var bu hayatta. Aşkını sineye çekip arkana bile bakmadan gitmek var bu hayatta. Baştan başlamak çok zor ama imkansız değil. Düşmüşken yeni baştan kalkmak çok zor ama imkansız değil. Tekrar sevmek, aşık olmak çok zor ama imkansız değil. Bu hayatta tekrar sevmek, aşık olmak çok zor ama imkansız değil. ምንሆንክ? ኢሊዝን ነበር እንዴ ተበከው? የለየል በሽተኛ ነህ። ይሄን ጊዜ ለአመት አስተጠብቀው ነበር አይደል? አ? እየሮጥክ ወደዚህ መጣህ? ሰማኛል ኤቭረን እዚሁ ቀብሬ ማንንም ሰው እንዳያውቅ ማድረግ ይችላል። ምን አፍረተ ቢስ ሰው ነህ? እኔን ከሌላ ሰው ሚስት ጋር ተጠረጥረኛል ማለት ነው? በቃ ክብር የሚባል ነገር የለም። አንተ እኮ ሲጀመር ለምንም ነገር ክብር የለህ። ንገረኝ ስለምን ክብር ነው የምታወራው? ቆይ እ እዚህ የመጣው ሚስቴን ለማግኘት አይደለም እንዴ? አዎ ነው። አሁን እዚህ ብተኩስብህ ጥፋተኛ ልባል ነው? እ እሺ በላድርገው ሲጀመር ድፍረቱ አለ? ድፍረቱ ቢኖር ኖሮ ይሄንን ነገር በፍጹም አታቀደውም ነበር። ተጣቀስብኝ ነበር። በላድርከው ራስ ምን ያህል ለማዋረድ ፍቃደኛ እንደሆንክ ለማየት ስለፈለኩ ነው። ኪሷ ውስጥ ሌላ ማስታወሻ አስቀምጥ። ሞክርና ምን እንደሚፈጠር አብረን እናያለን። ስርዓት የምታደርገው ነገር አሰብ፣ አለበለዚያ አደርገዋለሁ። ፈርተህ ነው አይደለም? መጣችን ቀረችን መጨረሻ ያምር። ሁለታችንም እዚህ ዛፍ ስር አንድ ላይ ሆነን እስቲ አስበው። እሱን የማየት ድፍረት አለ? ማሰብ ራሱ ትችላለህ? ይህንን በምናብ ለመሳል ድፍረቱ ራሱ አለ? ለነገሩ መቼ ነው ሁለታችንን ለመጋፈት ድፍረቱ ኖሮ የሚያውቀው? ይኸውልህ ፋሪል፣ ይህ ነገር እንዲጸጽትህ ነው የማደርገው። ታለ
ሲበዛ በጣም ራስ ወዳድ ነህ። ራስን ከመውደድ የተነሳ የአመታት ሚስትህን ማንነት አታውቅ። የእውነት ወደዚህ የምትመጣ ይመስልሃል? የሞት ጣር ላይ ብትሆን በፍቅር ክፉኛ ብትለከፍ ራሱ በዚህ እኩለ ሌሊት ወደዚህ አትመጣ። አብረሃት የቆያትን ሴት እንኳን አታውቃት። ፑ አንተም ብሎ ባል፣ ፑ አንተም ብሎ አባት። የማትረባ ወራዳ ነህ። እንኳን ደስ አለሽ። እሺ ቆይ፣ እጅ ልመስልሃለሁ እንዴ? መኪናው ከሩቅ ሲመጣ መለየት የሚያቅተኝ ይመስልሃል? አስብ እንጂ። ኧረ ውዴ በጭራሽ። አንቺማ እንዴት ትሳሰቻለሽ አይደለ? የተረገምክ። እኔ ምንም አልተናገርኩም፣ አንቺ ግን ትሳደቢያለሽ። በቃችሁ፣ አሁን ምን እንደምናደርግ ብቻ አስቡ። እሷን ጠይቃት። ኧረ ማንም እንዳልተከተለን እየነገርኳችሁ እኮ ነው። ሰዎች ቀድሞ መጥተው ተደብቀው እየጠበቁ ነው የሚሆነው። ዋው አስሊ። አዎ እኛ በፖሊሶች እንድንያዝ ያሳበቅብን ሰው ከውጭ ነው አይደለ? ሰሞኑን አየር ላይ ነው ያለሽው። ሲጀመር ለምን እንዳመንሽ ራሱ አናውቅም። ጭንቅላታችን ብዙም ልክ አይደለም። ቆይ ደግሞ ይሄ ምን ማለት ነው? አስሊ እንዳወራ አታርጊ። ማን ሊነቃብን ይችላል? አስሊ፣ ስለዚህ ነገር ከሶስታችን በቀር ማን ያውቃል? አላራ። አስሊ ተይ በእናትሽ። እንደ ነገርካት እርግጠኛ ነኝ ለእሱ አፍህን መቋጠር አትችልም። ሴትዮ፣ ከትላንትና ጀምሮ አላራ የምትባል ሴት አላየሁ። ትላንትና ማታ ምንም እቅድ አልነበረንም። እሱን አላውቅም። ሌላ ማን ሊሆን ይችላል? ሁለታችሁን በጣም እያካበዳችሁት ነው። እንሂድ። ምን እየተካሄደ ነው? ሁላችሁም ዝም ብሉ፣ አታውሩ። እሺ ወንድም። ሰላም ነው? ስለ አቴሽ ያቀድሽውን አክሽን ፊልም እያሰብኩ ነበር። ሁሉም ተይዘዋል? በጣም ጥሩ። ስለዚህ አሁን ከዛ ታወጫቸውና ያቴሽ ጀግና ትወያለሽ። አስሊን ግን ለሁለት ቀን እዛ ቦታ ለመተው እያሰብኩ ነው። አዎ ታያት፣ እሱ ጥሩ ይሆናል። ልጅቷ ቀጫጫ ናት። ለሁለት ቀን እዛ እስር ቤት ብትቆይ ኖሮ እንደ በረሮ በበር ስር ነበር የምታልፈው። እሺ ግን ያልገባኝ ለምንድን ነው እሷ ላይ ችክ ያልከው? እኔ ድሃ ሰው አልወድም አላራ። ለማንኛውም መልካም እድል እመኝልሻለሁ። ቤቱ ላውዲ፣ ስልክ በጣም ጥሩ ፎቶ ያነሳል አይደል? ጥሩ። እባክን አንዴ ወደ ፖሊስ ጣቢያ ሄደ አንድ ታምር ስራልኝ። ከዚህ በኋላ በእኔ ምንም አይነት እምነት ስለሌለህ ምንም አይነት ውለታ እንዳትጠይቀኝ። እንደውም ባታናግረኝ ሁላ ጥሩ ነው። አታካብ ያስሊ። ነፃ የምንወጣው ከአምስት ዓመት በኋላ ስለሆነ አታስብ። ለማሰብ ብዙ ጊዜ አለ። የፈለግከውን አድርግ፣ ብቻ ግን አይ በቃችሁ። አሁንስ በቃችሁ። አሰለቻችሁኝ እኮ። ምንድን ነው ያልኳችሁ? ማውራት አቁሙ አላልኳችሁም? አይገባችሁም? አቤት መርማሪ። አልገባኝም። ለምንድን ነው የቆምነው ወንድሜ? ከለቤ ካሁን እየፈራሁ ነው። ምክንያቱን እናውቃለን አስሊ። ተረጋጊ። ደግሞ በዛ ላይ ፖሊሶች አይደሉ፣ አታስቢ። ምን ሊያደርጉን ይችላሉ? ኑረዱ። ውረዱ አልኳችሁ እኮ። እኔ አልፈልግም። እና እዚህ ለዘላለም ልንቀመጥ ነው እንዴ? ለምንድን ነው የማይታወቅ ቦታ ጋር የቆምነው ወንድሜ? ቢያንስ ወደ ካፌ ብትወስዱን ጥሩ ነበር። በጣም ርቦ ነን። አትሰማም እንዴ? ና ውረድ። በሉ በቃ እንውረድ። እሺ ስማ፣ በቃ በቃ። ልጅቷን ጭራሽ ተስፋ ያላት
መሄድ ትችላላችሁ። ምን ማለት ነው? ሂዱ በቃ። እንዴት የእውነት መሄድ እንችላለን? ለምን አይቻልም? በህይወቴ እንደዚህ ለመታሰር የፈለገ ሰው አይቻላቅም። መርማሪ፣ አንድ ነገር መጠየቅ እችላለሁ? ስማ፣ ምንም ነገር አትጠይቁኝ። ዝም ብላችሁ መኪናችሁ ጋር ሂዱና ከፊት ለፊት የጥፉ። ገባችሁ? እነዚህ ነገሮች አሁንም አሉ? እንዴት ሊሆን ይችላል? አሁን እያበሳጩኝ ነው፣ ሊያሳብዱኝ ነው። በሉ ግቡ፣ እኛም እንሂድበት። እሺ ምርማሪ፣ እሺ የእኛ ነው ተብለናል። በቃ ግቡ እንሂድ። ፋሪል ነጻ እንዳወጣን እርግጠኛ ነን። እሱ ነው ይህንን ነገር ያደረገው። ወንድሜ እንደዚህ አይነት ነገር እንዳደረግን ካወቀ ችሎት ላይ በእኛ ነው የሚመሰክርብን። መቼም ያረዳን እና ማን ያስለቅቀን? እና ማን ያስለቅቀን? ማን ያረዳን? ስልኬ የት ነው ያለው? እናንተ ስልኬ ጠፋ መሰለኝ። ስልኬን ወስደውታል። ስልኬ የት ነው ያለው? አስሊ፣ እስቲ ግሪሽን ዞር አድርጊ፣ ዞር አድርጊ እስቲ። ኡፍ ይሄ ምንድን ነው? በለው እለው ሌላ አስሊ ይላል። ምን ምን አስሌ፣ ሁሉ ላንቺ ነው። እዛ ቀዝቃዛ ክፍል ውስጥ ስታሳልፊ ማየት አልፈልግም። በለው ሊሆን አይችልም። ስለዚህ የአንቺ ሰሞኑን ነጻ ያወጣም ማለት ነው? የሚደንቅ ነው። የማላቀው ሰው አዳንን። ስለዚህ ይህንን ከልብሽ አምነሽበታል አይደል? ቆይ አንተ ግን ደነዝ ነህ እንዴ? እሱማ ይሄ ሰው ነው ያተረፈን። ያልገባኝ ፖስታው እንዴት ነው የገባው? ማን ነው እንደዚህ በፍቅር ይሸጣልሽው? የቦድርም ፖሊስ ነው? ማን ነው ማን ነው? ዩጊትን አስጠቅቄው ነበረ። እንዳትጠጋት ብዬው ነበር። ዩጊት? ዩጊት ነው ያልከው? አዎ፣ እዛ ሄጄ ዩጊትን አናግሬዋለሁ። አይ እሱ አይደለም፣ ዩጊት አይደለም። እንዴት ልታውቂ ቻልሽ? አውቃለሁ፣ እሱ አይደለም። ለነገሩ እሱማ እንደዛ ማድረግ አይችልም። እና ማን ሊሆን ይችላል ታዲያ? ማን ነው ይሄ ሰውዬ? ክርስቲያኖ ሮላንዶ። በለው ስማት፣ ቀልድ መሆኑ እኮ ነው። በጣም አስቂነት። በጣም እንጂ አቴሽ፣ እያስተዋልክ ተናገር። እኔ ራሱ ዩጊት እንደማይሆን አውቃለሁ። ያን ያህል ብልህ አይደለም። እሺ ታዲያ ማን ነው? ማን ይሆናል? አላውቅም ወንድሜ። እኔ አላምንም። ምን ነው? በእናታችሁ ይዩት። የጽሑፍ መልእክት እናንተን ያስያዘቻችሁ አላራ ናት፣ ግን በእኔ ምክንያት እናንተን ነጻ አውጥታ አዳኛችሁ ለመሆን አልቻለችም። ሁሉም ነገር ላንቺ ነው አስሊ። ምንም አይደለም አቶ ዛይ። በቃ አሁን ወደ ምግብ ቤቱ ልመለስ። ርቦሃል፣ የሚበላ ነገር ትፈልጋለህ? ምን ጥያቄ አሉ አቶ ዛይ? ትላንት ማታ የት ነበርክ? ምን ሆንሽ? ምን እያደረግክ ነው? እያደረግኩ ያለሁትን ነገር ታውቂያለሽ ሊዝ። ይሄ ምንድን ነው? የእውነት በጣም ነው የምታሳፍሪ። እነሱ የት ናቸው?
ስላንተ በጣም ተጨንቄ ነበር። የውነት? አዎ እንደ ታሰርክ ሰምቼ ነበር። ማን ነገረሽ? ያባቴ ተዋካይ አባቴ ማግኝ ሳይችል ሲቀር ቤት ደውሎ ነበር። አረ ስለፈጠረሽ አቁሚ ታይ። ምን ያረክሽውን ሁላችንም እናውቃለን። ምን አደረኩኝ ደሞ? ምን አደረኩ? ማንንም አታለላትች። አንተን ለማዳን በመምጣቴ መቼም በጣም ተገርመ መሆን አለበት። እኔ ለማዳን ለተታደግኝ ከፈለክሽ ለምን እዚህ መምጣት አስፈልግሽ? ለምን ወደዚህ መጣሽ? ጀግና ለመሆን ፈልገሽ ነው? ተው ይሄ ፍታው አይደለም። እስቲ ራስሽን እንኳን ይሄ ለባብሰሽ ተቋቁለሽ ምን እየጠበቅሽ ነው? በትክክለኛው ሰዓት ደስታሽን እየጠበቅሽ ነው? ማን ነው እንደዚህ ያለ ሐሳብ ያሳሰበ? አላራ ነይ ራስሽ ማሰብ አልችልም እንዴ? የምትናገሩኝ እየተጠነቀቅሽ ምን ለማድረግ እየሞከርሽ እንደሆነ ግልጽ ነው። መጀመሪያ ለፖሊሶች ጠቆምሽ፣ ከዛው እኔን ለመታደግ መጣሽ። ድራማ እየሰራሽ መሆኑ ነው? ምን ሰይጣን ነኝ ባክህ? የአባቴን ካዝና ስከፍትልግ ሌላ ሰው ነበርኩ አይደል? ወይ ነበርሽ ወይ ደግሞ ከነካተው አላውቅሽም ማለት ነው። ሌሎች ሰዎች ላይ መጥፎ ነገር ስታደርጊ አይቼሻለሁ። ቆይ ማን ነው? ማን አሳልፎ እንደሰጠኝ ንገረኝ። አስሊ ናት አይደል? ስለ እሷ ብቻ ነው የምታስበው። ነገር አትጠምዝዥ፣ ልክ አይደለሽ። ያረግሽውን ነገር አምነሽ ተቀበይ። ያቺ ልጅ ናት ያታለለች። ራስሽን አታዋርጂ አላራ፣ አብቅቷል። ገብቶሻል? እኔ ሁለተኛ አንቺን ላይሽ አልፈልግም። በቃ እኔም መከታተልሽን አቁሚ። የምሬን ነው። ተይ ትዕግስቴን አታስጨርሽኝ እሺ? በቃ ልሂድ። አረ ቆይ ተረጋጊ። ልጁን እዚህ ጥለነው መሄድ የለብንም። ገንዘብ የለውም። ስታስቢው እንዴት ወደ ቤቱ ይሄዳል? ከእሷ ጋር መደበር ይችላል። ከተጣላት በኋላ እሱም አባበል በጣም ሰልችቶኛል። አስሊ እባክሽ አንድ ደቂቃ ብቻ እባክሽ። ይሄ ነገር እንዴት እንደሚያበቃ አውቃለሁ። ይጨቃጨቃሉ፣ ይጫጫሃሉ፣ ከዛ ከመኪናው እጅ ለእጅ ተያይዘው ይወርዳሉ። አስሊ የስራሽን ይስጥሽ። አስሊ ይሄ ሁላ በአንቺ ምክንያት ነው። እሺ ማየው ነገር አሁን ደስ አለሽ? ምን እየተካሄደ ነው? ይሄንን ነው የፈለግሽው አይደል? እኛም መለያየትና ማስከፋት ነው የምትፈልጊው አይደል? አላራ ስሚ፣ የምታወሪውን ነገር እያሰብሽ ብታወሪ ይሻልሻል። ባክሽ ለክ እንደ ንጹህ ሰው መሆንሽን አቁሚ። ትፈልጊዋለሽ አንቺ ምስት። አላራ ይበቃል። አጤሽ ዝም አስብላት፣ አለበለዚያ መጨረሻው አያምርም። አላራ በቃሽ፣ አታውሪ። አንቺ ዝም በይ ባካት። እንግዲህ ወደዛ ተው፣ ጭራሽ እንዳታስበው። አው ሩጪ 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 አው ሩጪ። ነገሮችን የምታስኬጂው በዛ መንገድ ነው፣ በሚስጥርና በድብቅ ነው የምትፈልጊው። ሰዎች እንዲያዝኑልሽ ታደርግሽ። አቴሽ ከፍቶኛል። እርዳታ ፈልጋለሁ። እስኪ ዝም በይ እያልኩሽ እኮ ነው። ለምንድን ነው የማሰሚኝ? ኧረ ተዋት፣ ተውራ። ጥላቸዋን በደንብ አድርጋ ታውጣው። ምስኪን ስትመስል ተመልከቷት። አታስመስይ፣ ማን እንደሆንሽ ሁሉም ያውቃል። አሁን በጣም አበዛሽው አላራ። የምን ማብዛት ነው? የሰው ፍቅረኛ የምታሳድደው እሷ ናት እንጂ አይደለም። ዝም በይ እያልኩሽ ነው። ዝም በይ። የምርሽን ነው ያልሽው? ድገሚው፣ አልሰማሁሽም። አስሊ እባክሽ፣ አንቺ ተይ እባክሽ። ሂድ ሂድ፣ ተከተላት። ለምን ብዬ አልጠየቅም? ሂድ ሂድ አልኩ። አሁንስ በጣም እያበዛች ነው። በቃሽ። ከዚህ በኋላ ምንም የሚበዛ ነገር የለም። ከዚህ በኋላ ሁለታችሁም ጠላቶቼ ናችሁ። ቆይ ታያላችሁ። ስታስብ የምፈራሽ ይመስልሻል? ትፈሪኛለሽ። ታያለሽ፣ ቦድሩሙን ገሃነም ነው ማደርግብሽ። አሳብድሻለሁ። ኢስሚር ነው መሆነው ውዴ። ለውጥ የለም። የትም ብትሆኝ አታመልጭኝም። ልክ ተራ የሆነ ስልትሽን የማላውቀው ይምሰልሽ። ተመረስኩ አቴሽ። አባቴ በጣም ተናዶብኛል አቴሽ። አቴሽ ትኩሳት ይዞኛል። እናቴ የለኝም አቴሽ። በቃሽ፣ አንቺ ልጅ በቃሽ። ማዛምሽ ለእናተ ተውሪ በአራስ ምን እንዳታመጪ። ሂጂ ከዚህ። ልቀቀኝ ልቀቀኝ። ታያለሽ ትጸጸች አደርጋለሁ። ልቀቀኝ። ኪልቤክ ወደ ቤት ውሰደኝ። እሺ በቃ ተረጋጊ። እውነት በጣም ነው የምታሳፍረው አቴሽ። አምኜ ነገርኩን ሚስጥሬን በሙሉ ለአራራ ትነግራታለህ? አስሊ እኔ በጣም ተሳፍራለህ። ኪልቤክ ና እባክህ እንሂድ። አስሊ ተረጋጋሽ። የሀፍረት ስሜት ያላት ሴት እንደዚህ አይነት ነገር ቤቷ ታስቀምጣለች እንዴ? ድምፅህን ዝቅ አድርገው፣ እሱ ልትሰማ ትችላለች። ያ ያለፈ ታሪኬ ነው። ይሄ አንቺ ብቻ አይደለም። ሚስቴ ቤቷ ውስጥ
የቀድሞ ፍቅረኛዋን ማስታወሻ ደብቅ አስቀምጣለች። እንደሱ የምትነገረው ነው ለመጫን ነው? እንደሚያስብ ሰው ያስመስልከ ነው ግን ደግሞ የምር ግዳ ይሰጠህ። ይሄን ሁሉ ከኢስታንቡል ነው ይዘሽ መጣሽው? ቆይ እነዚህን ለ20 አመታት ይዘሻቸው ነበር? ይሄ ቤተሰብ ለምን እየፈረሰ እንደሆነ ገብቶኛል። በዚህ ልታታለለኝ አትችልም። እንደሱ እንድታደርግም አልፈቅድልህም። ግን እኔ ላይ የፈለግሽው እንድታረጊ ፈቅጃለሁ። ሁለት ልጆች እኔ አንቺና ይሳጥን አንድ ቤት ውስጥ ለአመታት ኖረናል። በጣም ጎበዝ ኤቭረን። አዎ ኤቭረን። እስኪ ለአንድ እንኳን አትጨቃጭቂ፣ ሰምተሽ መረዳት ሞክሪ። ማወቅ ፈልጋለሁ፣ ሰው ሁሉ ሲተኛ ለብቻሽ ይህንን እያወጣሽ ታያለሽ እንዴ? በጣም የሚጎዳኝን ነገር ለማድረግ እየሞከርክ ነው ያለው። በዚህ ተጠቅመ እኔን ለመጥላት ምክንያት ፈልገ ነው? ታውቂያለሽ፣ ልጠላሽ ብችል በጣም ደስ ይለኛል። ሊሊዝ፣ በሚያሳዝን ሁኔታ በጣም ነው የማፈቅርሽ። ምን ነው ተገረምሽ? ሚስቴ አይደለሽ እንዴ? ደስታችን በሙሉ፣ ሐዘናችን በሙሉ፣ ፍቅራችን በሙሉ፣ ህልማችንን ጨምሮ ተመሳሳይ አይደለም እንዴ? ሳጥኑስ ምንድን ነው ያለው? ስለፈጠረሽ አምላክ፣ ይህ ሰውዬ ማን ነው? በቃ ውሰጂውና የምትፈልጊውን ነገር አድርጊ። ሁሌ ከአንቺ ጋር ጸብ ውስጥ መግባት በጣም ነው የታከተኝ። የእውነት እጅግ በጣም ታክቶኛል። ኤቭረን እባክህ፣ ኤቭረን እባክህ፣ ተው ኤቭረን፣ ዝም በል ኤቭረን። በቃ ኤቭረን፣ እንደ እሱ አታድርግ ኤቭረን። ሁሌ ረፌ ኤቭረን። አስሊ ሂድልኝ። አትሽ ቆይ። አስሊ አስሊ፣ ምንድን ነው? ለምንድን ነው እንደዚህ የምታደርጊው? ቆይ ለምንድን ነው የማደርገው? ቆይ እስቲ ተረጋግቼ ላስብበት። አይቶ እባክህ ማውራት ይቅርብን፣ ተጨቃጭ ቀን እንዳንቀያየን። ደህና ሁን አትሽ። ቆይ አስሊ አስሊ፣ አንዴ ቆይ ስሚ። ላላ ራስ ለእናትሽ ምንም ነገር አልነገርኳትም። ማለቴ ትንሽ ተናግሬ ያለው ግን በራሴ በጣም ተበሳጭቻለሁ። እሱ ልነግርሽ ፈልጌ ነው። እኔ ያዘንኩ ነው የመሰለህ? ለምን ይመስልሃል? ከማንም ጋር የፈለገውን ያህል እንኳን ብቀራረብ ምንም አላወራም። ይህን ሚስጥሬን ለአንተ ብቻ ነበር የነገርኩ። ከአንተ ጋር በጣም የተቀራረብን ስለመሰለኝ እኮ ነው። እስቲ ሂድና ክሊቢክን ጠይቀው። ለአንተ የነገርኩ ሚስጥር ምን ያህል ሰዎች እንደሚያውቁ ሂድና ጠይቀው ጠይቀው። ማንም አያውቅም። አላራ ማናት? ንገረኝ። አላራ ምን አግብቷት ነው? ስለ እናት የምትሰማው እሷ ምን ይመለከታታል? እሺ በቃ እንደሱ አትበ። ይኸውልሽ አውቄ እኮ አይደለም ልትነግራት ፈልግ አይደለም አቴሽ። አዎ ስሜትህን በደንብ ተረድቸዋለሁ። ይህ ፍትሐዊ አይደለም። እባክሽ ተረጂ። ያቺ ሞኝ ፍቅረኛ መሀል መንገድ ላይ ልትሰድበኝ በምትችለው መንገድ ሁሉ ሰው ፊት ትሰድባኛለች፣ አዋርዳኛለች። ግን እኔ ነኝ የምወቀሰው። ከዚህ በኋላ ፍቅረኛ እኮ አይደለችም፣ ተለያይተናል። ምንም አያገባኝም። ከፈለገች አክስትቱን። ከዚህ በኋላ ይሄ ነው የሚሆነው አቴሽ። እና አንተ ምንም ምስጢር አትነግረኝም፣ እኔም አልነግርህም። በዚህ መንገድ በዙሪያ ያሉትን ሰዎች ማወቅ ትጀምራለህ። እሱ ትንሽ ይከብዳል። በፊት ላይ አላስፈላጊ በሆነ መንገድ ጥሩ ሰው ነበርኩ፣ አውቃለሁ። ይህንን ነገር ድሮ ነበር መናገር የነበረብኝ። መሀል መንገድ ላይ እንደ በረሩ ሳጨፈልቀኝ በፊት መናገር ነበረብኝ። እንደዛ ቢሆን ኖሮ ይህንን ነገር አላሳልፈውም ነበር። ይቅር እንድትይኝ አደርግሻለሁ። አለሽ እንዴ?
አየህ? አንቺን ነው። አዎ። የሰሜን ብርሃን ምስል ክፍሌ ውስጥ አገኘው። ምስል አይደለም፣ እውነተኛውን አይኔ ነው ያየሁት። እየዋሸህ ነው። እስካሁን ምንም ነገር አልዋሸሁሽም። እንደዛ ከሆነ ለምንድን ነው ራስህን የሰሜን ብርሃን ብለህ የሰየምከው? አንቺን ስመለከትሽ እንደዛ ስለመሰልሽኝ ነው። እንዴት ነው እንደዛ መመስለው? ለራስሽ አይታወቅሽም። በማንና መቼ እንዴት እንደምትታይም አታውቂ። ልክ እንደ ብርሃን ውብ ነሽ፣ ቀለማማ፣ እንደ ብርሃን የምታበሪ ውብ ነሽ። የማይመስል ነገር። እሺ ሄድኩ በቃ። ቆይ አታስቢ ውዴ፣ አርቀም እዚሁ ነኝ። ከኔ ምንድን ነው የምትፈልገው? ከአንቺ ቅርብ መሆን። ነገረ ስራህ ግራ ነው፣ ታስፈራኛለህ። ፍርሃትሽ በጠፋ ጊዜ ያን ይመጣለሁ። በቃ ምንም ነገር አትላክልኝ። ከዚህ በኋላ የቱንም ነገር አልፈልግም። ተው በቃ። የምር የምትፈልጊ ከሆነ አቆማለሁ። ግን ትፈልጊያለሽ? እና ስጦታ እየላኩ ያለሁት ለስሜት ብርሃን ነው። እስኪ ሰማዩን ተመልከችው። በላሁን ልቀቃቸው ቱራዬ። ስንት ሰዓት ነው? ከሰዓት ምንም ጉዳይ የለህም። በል ዝም ብለህ ተኛ። ደናደርሽ? እማዬ ስልኬ ክፍት ነው እንዴ? በጣም አመሰግናለሁ። ቁርስ እየበላሽ ነው? ቁርስ የሚበላው ደስተኛ ቤተሰብ ነው።
እማዬ ደህና አደርሽ? የት ልትሄጂ ነው? አንድ ማድረግ ያለብኝ ነገር አለ። አባዬ የት ነው? ስትታይ በጣም አዝናለች። እንካ። አመሰግናለሁ። ስለነሱ ምንም ግድ የለኝም። አንተ ግን ምን ሆነ ነው? ካላራ ጋር ተጣላን። እንዴት ጨክነ ተጣላሃት? ምንድነው ልጅቷ ማፊያ ሆናለች እንዴ? ግን ይሄ መጨረሻ ነው። እና ታዲያ ለምንድን ያዘንከው? ያዘንኩት በሱ አይደለም፣ በመሃል አስሊን አስከፍታት ነው። ምንም አያስገርምም። የምትወዳቸውን ሰዎች ታስቀይማለህ። ፍቅር ነው? አዎ ፍቅር ከምንም በላይ ትልቅ ነው። ግን አንተ ትላልቅ ነገሮችን አጥፊ ነህ። ኬሌቤክ ነው? አይደለም። ለመውጣት ተቻኩልክ። የምትሄዱበት ቦታ አለ እንዴ? እች ልጅ ምንድነው መቀባጥረው? ኬሌቤክ አይደለም የምንጣው። ቻው፣ ደህና ዋይ። ንዳው ንዳው ንዳው። ለምን ወንድሜ የሚያሳድደን ሰው አለ? እሱ አሁን ትወጣለች። አረ ተነስታለች፣ ምንም ነገር አላደረገችም። አንተ ምን ልታደርግ ትችላለህ? ምንም። ስለተቻኮልክም ለዚህ የተገረምኩት ለዛ ነው። በል ንዳው፣ በኋላ ምን እንደጫነን ታያለች። ትየዋ ለሆቴል ነው እንላታለን። ውሸት የሌለበት አለም ነው የምፈልገው። ደሞስ ያለምንም ምክንያት ለምን ብዬ ነው የማዋሸው? ይሄ ዝም ብሎ ውሸት ነው፣ አታስብ። ኃጢአት አይደለም። አረ እባክህ። እሺ በል ንዳው ንዳው። ደስ ይላል። ከዚህ ቁርስ ጋር መስማት የምፈልገው ድምጽ ይሄንን ነው። አንተ የተረገምከው ዛይ። አረ አሁን ደግሞ ማንን አዳንኩ እንዴ? ሰሞኑን ሳላውቀው ብዙ ሰው እያዳንኩ ነው። ልዩ ኃይል ያለው ሰው ሆኛለሁ ማለት ነው። አንተ ነህ ያስለቀካቸው? እባክህ እንዳልገባቱን። ምን እያደረግሽ ነው? ልጆቹን ያዳንካቸው አንተ ነህ አውቃለሁ። በአቴሽ ፊት አዋረድከኝ። ተረጋጊ፣ እኔ አይደለሁም። እኔ ምንም አላደረግኩ። እና ሌላ ማን ሊያደርግ ይችላል? ይኸው ለአቷሽ እውነቱን ንገረኝ። አላውቅም። ምን አላውቅም አልኩሽ እኮ። አትጩይብኝ እሺ። በቃ ይበቃሻል። የምፈልገው ከአንቺ ጋር መሆን ነበረ። ምንም ቢፈጠር ከጎን የሆነሽ የምትደግፊኝ ሰው ነበርሽ። ሁልጊዜ እኔን መውቀስ ብቻ ነው ያንቺ ስራ፣ ምክንያቱም ሁሌም ነገሮችን ስለምታበላሽ። በጭራሽ አላመሰቃቀልም። ምንም ያደረግኩት ነገር የለም። እኔ ላይ ነው የምትበረችው። ብቸኛው ጥፋት ያንቺን ማፍቀሬ ነው። ይሄ ነው ፍቅር? አዎ። አይደለም። ሲጀመር ምን የምታውቂው ነገር አለ? አሁን ደግሞ ስለ ፍቅር ልታስተምሪኝ ነው? ሲጀመር ከራስሽ ውጭ የምትወጂው ነገር አለ? ቆይ ምንድን ነው የምትለው? ያልተረጋጋሽ ሰው ነሽ። እኔ ለአንቺ እስከ ሞት እታገልልሻለሁ። አንቺ ግን ለእኔ ምንም ግድ የለሽም። አቴሽን በጣም አፈቅረዋለሁ። አይገባህም እንዴ? በፈጠረሽ ተይ፣ እሱን አትወጂውም። አልፈልግሽም ካለሽ እሰይ፣ ጥሩ አደረገ። እኔም አንድ ቀን እንደዛ እንደማደርግ ተስፋ አድርጋለሁ። እሱ እኔ ሊተወኝ አይችልም። እኔም በቆረጠል ያንን ሁሉ ተናግሬ እሱን ብቻ ነው የሰማሽው? በጭራሽ አይተወኝም። አንተን ደግሞ ይቅር አልልህም። ከፈለግሽ ይቅር በይኝ፣ ከፈለግሽ ይቅር አትበይኝ። አላራ፣ አንድ ቀን ግን ይገባሻል። እኔ ምን ያህል እንደምወድሽና እንደምሳሳልሽ አንድ ቀን ይገባሻል። ግን የዛኔ በጣም ከረፈደ ነው የሚሆነው። ሁሌም በእኔ መፈለግን ለምደሽዋል አይደል? ግን ያ ዘላቂ አይደለም። ይቅርታ አድርግልኝ አላራ። አንቺን እኔ እንኳን በሆን ከራስሽ ችግር ላድንሽ አልችልም። አታድነኝ፣ ምንም ነገር አታድርግ፣ ብቻ ከእኔ በጣም ራቅ። ስትመለሽ እዚህ አታገኘኝም። ልቤ አንቺን እንዳይወድ አስተምረዋል። ከአቴሽ ጋር አለያየተኝ ታውቃለህ። ለዛ ደግሞ መቼም ይቅር አልልህም። እሱ ምንም ነገር አያውቅም። ምን? እኔ ነኝ ነጻ እንዲለቀቁ ያደረግኳቸው። ለምን? እዛ የግንባታ ቦታ የተፈጠረው ነገር ዜናው ወጥቶ ቢናፈስ ለእኔና ለአባትሽ መጥፎ ነው የሚሆነው። ለዛ ነው ነጻ ያስለቀኳቸው። ተዋት፣ ራስን አታድክም። ምንም ነገር ቢፈጠር ሁሌም እኔም መውቀስ ልማዷ ነው። ለዛም ነው መታ የምትጮውብኝ። ሁለታችሁንም ላምን አልችልም። ምን ብዬህ ነበር? ጥሩ አድርገሃል። ምን? ጥሩ አድርገሃል። ለራስ መከራከር ጥሩ ነው። ከዚህ በኋላ ግን ይበቃል። በጣም አፈቅራታለሁ ጉኒንች። አልቻልኩ። ምንም ቢሆን ስለ እሷ ማሰብ ማቆም አልችልም።
እሱ እንዴት ይፈጠራል ልጄ? ልጄ ብለህ ስትጠራኝ እውነትም ልጄ ሆንኩ ያልሰማኛል። ያሳዝናል ግን እውነት ነው። በጣም ነው ተጎዳውት ጎኔ እንጂ ተጎድቻለሁ። ግን ለምንድን ነው እኔን ያዳንከኝ? አሁን ያለኝ አንተ ብቻ ነህ እና ደስተኛ እንድትሆን ፈልጋለሁ ዘይ። አንተ መሆን ስላልቻልክ ነው? እናት በቶሎ ነው የተለየችኝ። ከዛ በኋላ ህይወት ለኔ ከባድ እጅግ በጣም ከባድ ነው የሆነብኝ። ጎዝዴስ ባክሷን እርሳት። አንድ የነበረችኝን ትንሽዬ ተስፋ ነው ያጨለመችብኝ። ያሰብነው አይነት ነገር ላይሆን ይችላል እኮ። በአይናችን ነው ያየነው ልጄ። ምን ሊሆን ይችላል? ምናልባት የሆነ ሰው በዛ መንገድ እንድናየው ፈልጎ ይሆናል። የሆነ ሰው? እንዲሁ ግምቴ ነው ነገር። ፋሪል! ፋሪል! ባክሽ ብዛት ትጩሂ። ታኝቷል። አንቺ ግን ምን አይነት ሴት ነሽ? ሱሌ በዚህ ሰዓት እኔ ለጭቅጭቅ አቅም የለኝም። ተይ ባክሽ። ግን ይህን ኪሱ ውስጥ ለማስቀመጥ አቅም አለሽ አይደል? ይህንን ኬት አገኘሽ? የፋሪል ጃኬት ኪስ ውስጥ። ግን እኮ ይሄ እኔ ነው የእሱ አይደለም። አንብቢው። ነውረኛ ሴት ነሽ። ቆይ አንቺ በኩለ ሌሊት ላይ የሌላን ሰው ፍቅረኛ ጭር ያለ ቦታ መጥራት ምን ይሉታል? እሱ ላይ ይሄን ይሄን ምን ምን ልትይ? ፋሪል የኔ ነው ገባሽ አይደል? አንቺ ለአመታት እዚህ ከእሱ ጋር አልነበርሽም። እኔ ግን በማንኛውም ጊዜ ሁሌም ከጎኑ ነበርኩ። እኔ እንዲመጣ አልጠየቅኩትም። ይኸውልሽ እባብ ነሽ ምስጥ። እስቲ ብቃሽ። በቃ ብቻችንን ተይን። አዳምጪ፣ አሁን ለመጨረሻ ጊዜ ነው ማስጠነቅቅሽ። ትሰሚኛለሽ? ዳግመኛ እንደዚህ ያለ ነገር አንዴ እንኳን ካየው ምንም ሳላቅማማ ሄጄ ለአቴሽ እነግረዋለሁ። ስሚ፣ የምነግረው ለኤቭረን አይደለም ለአቴሽ ነው የምነግረው። ገባሽ አይደል? ከዛ እስቲ የዛኔ እንዲህ ቆመሽ እንደ ንጹህ ሰው ካስመሰልሽ እናይሻለን። አስመሳይ ሱሌ! ምን እየተካሄደ ነው ያለው? ምን ይመስልሃል? የኤልዲት ውርደት ተነቅቶባታል። እሱን የተፈጠረው ሱሌ፣ ወደ ውስጥ ግቢ። አረ ይሄ እንዴት ያመልጠኛል? ይሄን ጉድ ለረዥም ጊዜ ስጠብቀው ነበርኩ። ሂጂ ግቢ ያልኩሽ አንቺ ሴት፣ ሂጂ ግቢ። ግቢ ብዬሻለሁ። ይሄ አንቺ ጥፋት አይደለም።